እንዴት ናችሁ? ይስማል? እሺ እኔ ቅዱስ ባላለሁ በዚህ ጋር እሺ እኔ ቅዱስ ባላለሁ ይሄን እድል ያገኘሁት ይሄው እዚህ ጋር በመተጀግና በጓደኛዬ ተስፋ ማካከለ ለዛሬ አንድ አመት አካባቢ ደውሎልኝ እንደዚህ እንደዚህ አይነት ስልጣና አለ እና እናስቲ ስማው ስለ የቀለደ ነው መሰለኝ ማለት ከስልጣና በቃ ይገናኛል ልጅና ሰማሁን ሲሰማ ዳጊ ነበር ፕሬዘንቴሽን እየሰጠኝ ዳጊ አሜዚንግ ሊደር በቃ ትሩ ሊደር ይሄ ማስበው አልፋ ላይ ካገኘዋችሁ ትላልቅ ሰዎች ዳጊ እና የዛሬ አንድ አመት አካባቢ ይሄን ድላግንቼ ጀመርኩኝ ስራውን በኮሚትመንት በደንብ ሰራ ኦልሞስት ከ500 በላይ ለሚሆኑ ሰዎች የስልጠና መውሰድ ምክንያት ሆኜ ከ150 ሺህ ብር በላይ ከካምፓኒ ጋር ነው አባቴ ማላችን አለና 150 ሺህ ብር ተከፍሎታል እንዴ ዱባያችን ሳረግ ለመጀመሪያ ጊዜ ዱባያችን ባርጋቸዋል ተብሎ ቤስት ዌስተርን ሆቴል ነበር የተነገረን ሰርፕራይዝ እንደደረግ መጀመሪያ ደውዬ የነገርኩት ለአባቴ ነበር በጣም ነው ወደው እስቲ አንዴ ቁምና እና በጣም ነው ወደው አባ ላይክ በጣም አምሮብኝ ሁሉ ጊዜ አንድ ነገር ቢሳይ ላረግ ስፈልግ ኦልሞስት ቢዝነሱን በደንብ ገብቼ ሰራ መስል አምኖብኝ ቤተሰቦቼ ያንዳንዱን ጥያቄ ሲስተም ቼክ ጧት ጧት ሁሌ ይመጣል በምሰራቸው ስራዎች ጥያቄ ሳይወጡብኝ እያገዙኝ እዚህ ደርሻለሁ በጣም ላመሰግናችሁ ፈልጋለሁ በመጨረሻ ላመሰግናችሁ ፈልጋቸው ማርፕለስ ቲምን በጣም ላመሰግን ፈልጋለሁ በጣም አግዘውኛ ታክስተም ቢደርስ ታክስተም ማርፕለስ ቲም ውስጥ ያላችሁ ላመሰግናችሁ እንዳለ በቀጣይነት ግን አቺቨርስ ቲም አቺቨርስ ቲም ዛሬ በፋንክሽናል አሎንም እንሆናለን ብያስበኝ ነበር ስለዚህ ከ500 በላይ ለሚሆኑ ወጣቶች ስልጠና ምክንያት በመሆን እዚህ ጋር መቆም ይፈልጋልና ኔክስት ማነው ስለዚህ በእንግሊዝኛ ታሰባችሁ ታሳክታላችሁ ዳጊ እንዳለው ለካራዋርድ ነው እኔ ዱባይ ለማድረግ አለ ቢዝነስ የጀመርኩት ካራዋርድ ካራዋርድ